መሳሳላትን ልጄን ስድር ለወጪ መሳሳ ይመስላል። ጥሩ ባይሆን እኔ ትንሽ ስራ ሰርቼ ያገኘኋት ገንዘብ ስላለች የበሬው መግዣን ይችላል። የማን እህት ላይ የተጫወትክ እንደሆነ አታውቅም። ያንተ እህት ከወርቅ ነው እንዴ ተሰራችሁ? ከወርቅም ትሰራ ከብር እሱን ሳገኝ አሳያለሁ። አንተ ውሻ ሴት ታድርገ ነው ግን እባክህ እህቴን አድንልኝ። ስማ እኔ ከማገኘው ገንዘብ እንጂ ካንተ እህት ጉዳይ የለኝም። ያልናት ያላባት ያሳደግኳት እህት ለቁም ነገር አድርሻ ሳልደሰት እባክህን አትንጠቀኝ። እባክህ ሞኝ ሰው ከራሴ በላይ ውደዱኝ ይላል። ሰማል አይደለም እግሬ ላይ መውደቅ ሰማይ ወጥተ እንደምባይ እንኳን ብትፈርጥ ላንተ የሚራራ ቅንጣት ታክልብ የለኝም። ጊዜው የካፒታሊዝም ነው። በማንኛውም ሁኔታ ገንዘብ ይዞ መገኘት የሰው ነፍስም ቢሆን አጥፍቶ ገባ። እህት የለህም? እባክህ ዘንልን። ለማንኛውም እንካ ይሄ ሻይ ይሆናል። እባክህ እንዲህ የለመንኩ ጥላይ ትሄዳል? አወቅኝ። እባክህ ይቅርታ። ለእንዳንተ አይነት ጨካኝና አረመኔ ሰው ይቅርታ የሚያደርግ ልቤ ነው። ታውቃለህ ምን ያህል እንደተጫወትክብኝ? እህቴን 3 ዓመት ሙሉ የአእምሮ በሽተኛ አድርገህ አልጋ ላይ እንድትውል አደረግካት። እኔንም 3 ዓመት ሙሉ እሷን በማሳከም ጎዳና ተዳዳሪ አደረግ። ታዲያ አሁን አይደለም አንቄ መግደል፣ ሌላስ ነገር ባደርግ ይፈረድብኛል? ንገረኛ። ምን ያህል እንደበደልኩ አውቃለሁ፣ ግን በእኔ ኃጢአት እህቴን አትቅጣብኝ። አየኸው አይደል? አየኸው አይደል? በአንተ ሲደርስ ቀን ዛሬ እህቴን ያዳንኳት ያህል ነው የተሰማኝ። አባቴ የልጁን ወግ ማድረግ ለማየት ጓጉቷል። እናማ ለሱ ስትል ብቀላለ ዛሬ ቶ እኔም በፈለግከው መንገድ መበቀል ትችላለህ። እነሱን ግን ተዋቸው። ሞኝ ሰው ከራሴ በላይ ውደዱኝ ይላል። ስማ አይደለም እግሬ ላይ ወድቀህ ወደ ሰማይ ተስፈንጥረህ እንደ እንቧይ ብትፈርጥ እንኳን ለአንተ ይቅርታ የሚያደርግ ልብ የለኝም። ምክንያቱም ጊዜው የካፒታሊዝም ነው። የሰውን ነፍስ ቢሆን ነጥቀህ ገንዘብ ማግኘት። እባክህን አትጨክንብኝ። አንዳንድ ለሻይ ነው።
እባክህ እንዴ የለመንኩት ለህን ትሄዳለ? ጫዋ ያሳደገህ ጫዋ እኮ ነህ። በሴቶች ላይ ግፍ አልሰራህ? እንዴት ብሎ ነው በህትህ ላይ ግፍ የሚሰራው? ባኒ ማረውና እናት ምን ትል ነበር መሰለህ? ሁሉም የሰራውን ይበላዋል ትል ነበር። አንተን የኔ እህት ላይ የምትጫወተው አሳያለሁ። የእህትህ ሳያንሰኝ አንተም የጉድ ቀን ቶሎ አይመሻሉ። አታልቅስ ልጄ፣ ያላህ ውሳኔ ነው ተፈጻሚ የሆነው። አታልቅስ። እህቴን የበላኋት እኔ ነኝ አባ። አንተ ምን አድርገህ ትበላታለህ? ከሰው እንዳልተፈጠረች ዘር እንደሌላት ተጫውቶባት የሄደው ሌላ፣ አንተ ምን አድርገህ ትበላታለህ? አይደለም ሁሉም የኔ ጥፋት። ሁሉም የኔ ጥፋት ነው አባ። በሰውት ለያላዘኔ ታስጫውት። ዛሬ ግን ምንም በማታቀም በቆቅላቴ ላይ ሲደርስ ጨካኝነት የታወቀኝ በደል የተሰማኝ አባ። ምንድን ነው የምታወራው? እኔ ምንም የምትለው ነገር ሊገባኝ አልቻለም። ምንድን ነው ያልከኝ ልጄ? የአይነ ማረ የሆነችው ልጄ እንደዚያ በቀዋት እኔ ነኝ። የማረበው ልጄ እኔ ነኝ አባ። የፈለግከውን አድርገኝ። ስትፈልግ ግድልኝ፣ ስትፈልግም ልጅነቴን ካደው። ልጄ እኔ ምንም የምትለው ነገር አልገባኝም። ምንም ሊገባኝ አልቻለም። ሁሉም ነገር ለእኔ ይገባኛል አባ። እኔ ለመበቀል ብሎ ነው ይህን ያደረገው። ኢና ሊላሂ ወኢና ኢለይሂ ራጅዑን። እኔን ለመበቀል? አዎ እኔን ለመበቀል። ምን ነው ልጄ? ምን ነው ምን ነው ያላሳደግኩህን ያላስተማርኩህን? ይቅርታ የማይገባኝ ወንጀለኛ ነኝ አባ።
ይግቡ። እኔና ሀያት ሁሉንም ነገር ያደረግነው አንተን ለማስተማር እንጂ ሰርጎ የእውነት ነው። የምርህን ነው? አዎ። እኔ ይህንን አላምን። እመን ኑረዲ፣ እስልምና እኮ ይቅርታን እንጂ በቀልን አላስተማረም። ትልቅ ሆነ ትንሽነት ያስተምራል። ግን ስለ እህቴ ልጠይቀኝ ነው? ከብዙ ስቃይና መከራ በኋላ ያቋረጠችውን ትምህርት ቀጥላ ከጅማ ዩኒቨርሲቲ የዶክተሬት ዲግሪዋን ይዛለች፣ ስራም ይዛለች። ኢንሻአላህ ደግሞ ከወራት በኋላ ታገባለች። እኔ የምትሉት ነገር ምንም አልገባኝ። አባዬ ሀያትን የሚያገባት እኮ እሱ ነው። እውነትህን ነው? ወላሂ ማሻላ ማሻላ ማሻላ። አልሐምዱሊላ ትልቅ ሰው ትልቅ ሰው ወላሂ ትልቅ ሰው ነው። ራሷን የሳተች ራሷን የማታውቅ የአእምሮ ህመምተኛ ላግባ ትላለህ? አባ ለዚህ ያበቃኋት እኮ እኔ ነኝ። እሱን እንኳን አታየውም? ያን ሁሉ በደሌን ረስቶ እህቴን ሲያገባልኝ። እባክህን እባክህን አባ ካበላሸኋቸው ህይወቶች ውስጥ አንዱን እንኳን እንዳተርፍ እድል ስጠኝ። ያለ ፍቃድ ሆኖ ጤናዋ ከተመለሰ በደስታ ህይወቴ እኖራለሁ። ካልሆነም ግን የመጣው ይምጣ። ከእሷ ጋር ቀሪ ህይወቷን አብሬ ልካፈላት ቃል ገብቻለሁ ለራሴ። አባ እባክህን ፍቀድልኝና ልሂድ። እንግዲህ ከወሰንክ ምን ይደረጋል? እሺ ይሁን። እሺ Ooh.